بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته. ودي تكبراتشو ونموتشي ناهتوتشي. زاري إن شاء الله زاري وما استوشاتشن بتوسنو درجاوش إن شاء الله عندان تياكوش لاي يتن تراسوي هنو بالفوق زي كان الساهوت غارا يتيازة عند የታዘብኩትን ጉዳይ ነው ኢንሻአላህ የማነሳው። እሱ ምንድነው ወንድሞቼ እህቶቼ ልክ ባለፈው ጊዜ አንዳንድ ፈትዋ የሆኑ ነገሮች ወይም አንዳንድ ዕውቀት የሚጠይቁና መልስ የሚጠይቁ ጉዳዮችን በተለይ ሐላል ሐራም እናምን ያለባቸውን ጉዳይ ለባለቤቱ መስጠት አለብን ዑለማዎች ናቸው በዛ ጉዳይ ላይ ሊናገሩ የሚገባው። በጉዳዩ ላይ ዕውቀት ሳይኖረን መናገር በጣም ከባድ ነው ብዬ የተለያዩ የቁርአን አያቶችን አስተውሻችሁ ነበር። ዛሬም ኢንሻአላህ ከዛው በቀጠለ ሁኔታ አንድ የቁርአን አያትን ኢንሻአላህ አስተውሳችሁና ከዛ በኋላ ዛሬ በተለይ ይሄን ጉዳይ እንዳነሳ ያስገደደኝን ጉዳይ አንስቼ ኢንሻአላህ ንወያያለን። እንደውም የዛሬው ፕሮግራሜ ትንሽ ደቂቃዎች ኢንሻአላህ ለቀቅ አድርጋችሁ እናንተም ትተሳተፉበታላችሁ። እንደውም ምናልባት እስከዛው ያሰባችሁበት እንድትቆዩ ኢንሻአላህ ትንሽ ብቻ የቁርአን አያቷን ብቻ አስተውሻችሁ ከዛ ወደ ዝርዝሩ ከመግባቴ በፊት ጉዳዩን አስተውሳችኋለሁ። አላህ ቁርአን ላይ ሱብሃነሁ ወተዓላ ምን ይለናል? كلوا فكلوا من طيبات ما رزقناكم واشكروا نعمة الله إن كنتم إياه تعبدون. الله سبحانه وتعالى كسطاچو گداي الله سبحانه وتعالى كسطاچو صقا مغبن تمغبو ندفلگاچو كذا بهالا بليلا القران ايات لا اتباكنو بميلو انداله هو نو كذا واشكروا نعمة الله إن كنتم إياه تعبدون. አላህን አምላኪነን የምትሉ ስኮናችሁ ድረስ አላህን ሱብሃነሁ ወተዓላ አመስግኑት። በዚህ በተመገባችሁት አላህ አቅም በሰጣችሁ አላህ ሱብሃነሁ ወተዓላ ሁሉ ነገር ባደረገላችሁ ካለ በኋላ አላህ ሱብሃነሁ ወተዓላ انما حرم عليكم ብሎ አላህ حرام ያረገውን ደግሞ ዘረዘረ ማለት ነው። ለምሳሌ የሞተ ነገር انما حرم عليكم الميتة والدم ولحم الخنزير وما اهل به لغير الله يعني عندنا دم حرام ادرغوباچوال ميتة يموت نجر حرام ارغوباچوال والخنزير اسما سغان حرام ارغوباچوال بلو الله سبحانه وتعالى كزرزره بهالا كذا بهالا كن عند بتام ميغرم ماستنقق يسطنا مندناو سو ولا تقولوا لما تصف السنتكم الكذبا هذا حلال وهذا حرام لتفتروا على الله الكذب نغرغن ملاساچو እንዳመጣላችሁ እና ልባችሁ ወይም ስሜታችሁ እንደ ከጀለ ይሄ حلال ነው ይሄ حرام ነው ግን አትበሉ ይላል الله ولا تقولوا لما تصف السنتكم الكذبا وشات بهون አይነት መልኩ ملاسوቻችሁ حلال حرام ይያሉ አይደልድሉ አይወስኑ ይላል አላህ ሱብሃነሁ ወተዓላ ሊተፍተሩ አለ الله الكذب በአላህ ላይ ሱብሃነሁ ወተዓላ ውሸት የሆነ ነገር ልትቀጥፉ ይላል አላህ ان الذين يفترون على الله الكذب لا يفلحون እነዚያ በአላህ ላይ ሱብሃነሁ ወተዓላ የሚቀጥፉ የሆኑ ሰዎች ነጻ አይወጡም ፈላህ አይወጡም ነጃ አይወጡም ብሎ አላህ ሱብሃነሁ ወተዓላ ማስጠንቀቂያ ሰጠናል። ይሄ ባጠቃላይ ባለፈው ጊዜ ካለ ዕውቀት አለመናገር በሚለው ርዕስ በሰፊው ስላወራሁበት ኢንሻአላህ በዚህ ላይ ብዙ አልሄደም። አሁን ዛሬ ይሄንን ነገር እንዳነሳ በዚህ ጉዳይ ላይ እንደ መግቢያ እንዳነሳ ያደረገኝ ነገር አንዱ ምንድነው አንዳንዴ በደንብ ሳንሰማ ወይም ደግሞ ስንሰማ አንዳንዶቻችን ለምሳሌ እንደዚህ አሁን درس በመሰጥበት ወቅት አንዳንዳቸው ሴቶች ለምሳሌ ወጥ እየሰሩ ሊሆን ይችላል ከዛ የሆነ ነገር እየተናገርኩኝ ትንሽ ነገር ከተናገርኩ በኋላ ሄዳ አሷ ማንካ ልታመጣ ሄዳለች ከዛ እኔ የሆነ ነገር ተናገር ያለው በዛ ጉዳይ ላይ
የሆነ ነገር ስናገር ጭልፋ ለታመጣ ይላልች ከዚያ ነገር ያልፋታል የሆነ ነገር አንዳንዱ ታክሲ ምናምን እየነዳ ሊሆን ይችላል የሚሰማኝ ከዛ በኋላ ልክ ከስተመር ሲመጣበት የኔን ይዘጋና እንትኑን አድርሶ ግማሹን ይሰማል ማለት ነው አንዳንዱ ቢሮ ነው የሚሰራው እንደዛው የሆነ ሰው ሲመጣበት ያቆምና ከቀጠለው ይሰማል ማለት ነው ሙሉን ቁጭ ብሎ የሚያዳምጥ በጣም ጥቂት ሰው ነው በጣም ጥቂት ሰው በተለይ ላይቭ በሚሆንበት ወቅት ከግማሽ ነው የመጣችሁት አንዳንዶቻችሁ ወይም ከሩብ ነው የመጣችሁት ከምን ስለዚህ አንዳንዴ ምን እንዳሰብኩ ምን እንደተናገርኩኝ ሙሉ በሙሉ ሳትረዱ ጀማል በሽር እንዲህ አለ ኡስታዝ ጀማል በሽር እንደዚህ ብሎ ፈትዋ ሰጠ ብላችሁ ትናገራላችሁ አንዳንዴ ለራሴው ማለት ለራሴው ዛሬ ከገረመኝና በጣም ከገጠመኝ ጉዳይ አንዲት እህቴ ያ ማሰማት አልፈልግም ድምጿን ግን በዋትስአፕ ላይ ሪከርድ አርጋ ተወችልኝ ምን ብላ ነው ተወችልኝ ባለፈው ጊዜ በመተናገርበት ወቅት በነብያቶች መማል ችግር የለውም ብለሃል እስኪ እናንተ ልጠይቃችሁ እኔ እንደዚህ አይነት ንግግር ተናግሬያለሁ አንድ ሰው እዚህ ላይ በነብዩ መማል ይፈቀዳል ወይ ብሎ ሲጠይቀኝ የሰጣሁት መልስ አለ ከአላህ በስተቀር በማንም መማል አይፈቀድም ከአላህ ከአላህ ውጪ ባለስ ኃይል በማንኛውም ሰው መማል ሽርኩል አስገር ነው ትንሹ ሽርክ ነው ግን ከእስልምና አያስወጣም ሽርኩል አክበር አይደለም ማለት ትልቁ ከእስልምና የሚያስወጣ የሆነ ነገር አይደለም ግን ልንጠነቀቅ ይገባል ልናቆም ይገባል ብዬ ነው የተናገርኩት እንግዲህ እንዴት እንደሰማች አላቀም እህቴ መጣ ለራሴው ማለት እንግዲህ ለስንት ሰው ደግሞ እንደነገረች አላህ ወአለም አላህ ነው የሚያውቀው ለኔው ግን ምን አለችኝ እንደዚህ ባልከው መሰረት ብላ ጥያቄውን ጀመረች ስለዚህ ወንድሞቼ እህቶቼ ሌላው ከተናገረችው እህቴ አንድ እንደዚሁ ቡና ጀባ ብሎ ማለት ሽርክ ነው ብሎ አንድ ኡስታዝ አስተምሮናል አለች እና እኔ ምን አልኳት ያ ኡስታዝ እንደዛ ብሎ ያስተማረሽን ኡስታዝ ድምጹን አምጪልኝ ወይም ደግሞ ቪዲዮ ከሆነ ቪዲዮን አምጪልኝ ገብቷችኋል አምጡ በዚህ አይነት መልኩ ነው ልንነጋገርም ይገባል እንጂ አንዳንድ ኡስታዞች ያላሉትን እገሌ አለ እያልን የምናወራ ከሆነ በጣም አደጋ ላይ ነው ያለነው በተለይ በእስልምና ጉዳይ ላይ ማለት ነው ለዚህ ነው ወንድሞቼ እህቶቼ አንድ ነገር ልነግራችሁ ፈልጋለሁ አንድ ኡስታዝ ወይም አንድ ሼህ ያላለውን ነገር አለ ብላችሁ ከዛ ያ ደግሞ ኡስታዝ አለ ተብሎ የተነገረው ሰው በዛ ጉዳይ ላይ አንቺን አምኖ ወይም አንተን አምኖ በዛ ጉዳይ ላይ ጥፋት ቢሰራ የዛ ሰውዬ ወንጀል እስከ የውመል ቂያማ ድረስ በዛ ሰውዬ ስራ ማለት ነው ብትሞት እንኳን አንቺ ብትሞቺ እንኳን እስከ ቀብርሽ ድረስ ስራው እየተሰራ ይመጣልሻል ወንጀሉ ማለት ገብታችኋል ምን ያህል ከባድ እንደሆነ ኡስታዝ ጀማል በሽር ያልፈቀደውን ነገር ያላለውን ነገር አለ ብላችሁ እነዛ ሰዎች ተከትለዋችሁ ከዛ ሲያራቡት አንዱ ላንዱ ነገር ሲነግር ገብቷችኋል አንዱ ላንዱ ነገር ሲነግር ምን ሊሆን ይችላል ማለት ነው ያ ነገር ልክ ኡስታዞች ያሉት የተቀበሉት ነገር ይሆንና ከዛ ሰው ሁሉ ይሰራጫል ሰው በነብዩ ላይ ሰለላሁ ዐለይሂ ወሰለም እኮ የተዋሸው በዚህ አይነት ነው ብዙ ሐዲሶች ضعيف የሆኑ ብዙ ደግሞ ደካማ የሆኑ አንዳንዶቹ ሐዲስ ያልሆኑ ገብቷችኋል ብዙ ሐዲሶች የምን ይሆኑ ይመጣሉ ባንዱ ባንዱ ሲነገር ይሄንን ሼር አድርጉ ይሄን ያስተላለፈ አንዳንዱማ ይሄን ያስተላለፈ 10 ምናምን አጅር ያገኛል ይሄን ነገር ያደረገ ይሄን ያላስተላለፈ ደግሞ እንደዚህ ችግር ይገጥመዋል ምናምን እየተባለ የሚተላለፍ ወሬ አልሰማችሁ ማአት ወሬ ስለዚህ እንደዚህ አይነት ሸበካ ውስጥ ወይ እንደዚህ አይነት ጉዳይ ውስጥ መግባት በጣም አደጋ ነው ሌላው ቀርቶ አንድ ሌላ ማስጠንቀቂያ መሰጠው እዚህ ላይ ወንድሞቼ እህቶቼ አንድ ሰው ሽርክ ነው ካለ ሽርክ ማለት ከባድ ነገር ነው ማለት ሰውየውን ሽርክ የሚሰራውን ሰው ከእስልምና አውጥተ ሌላ ጎራ ውስጥ ከተዋለ ማለት ነው ከባድ ነው በጣም አንድ حرام ነው ካለና ሽርክ ነው ካለ ሁለቱ የተለያዩ ናቸው ይሄንን መለየት አለብን حرام ማለት አንድ ሰው ቢሰራው እንኳን አላህ ቢሞት በዛ ስራ ላይ አላህ ከፈለገ ይምረዋል ከፈለገ አይምረው ሽርክ ግን እየሰራ ከሞተ አላህ Subhanahu Wa Ta'ala ላይምረው ነው
ግን ያውቃል አያውቅም ይለው ጥያቄ ውስጥ ሆኖ ማለት ነው። እሱ ሌላ ኢንሻአላህ ራስ ነው በሰፊው እናወራዋለን። ግን ለማንኛውም ዛሬ ራሴ እኔ እናንተንም እህቶቼንም ሁሉንም ራሴንም ላስተውስም ፈልጋው አንድ ሰው ማለት አለ ማለቱን መጀመራ ለማወቅ በተለይ ሙሐደራ በሚሆንበት ወቅት ሙሉን ቁጭ ብለን እንስማው በደንብ እንስማው እና ብሏል ካልን ማስረጃ ምናመጣበት ያህል ደረጃ እንስማው እንጂ ዝም ብለን የተወሰነ ነገር ሰምተን ጫፍ ሰምተን የሆነ ነገር ሰምተን ሐላል ነው ሐራም ነው ምናምን የሚለው ነገር ማሰራጨት በጣም አደጋ ነው። ምክንያቱም አንድን خير ነገር ያሰራጨ ሰው በዛ አጅር እንደሚያገኘው ሁሉ ነብዩ ሰለላሁ ዐለይሂ ወሰለም من دل على خير ويم الدال على الخير كفاعله እንዳሉት ማለት አንድን خير ነገር ያመላከተ ሰው ልክ እንደሰራው ሰው አጅር ያገኛል ብለዋል። እንደዛው من سن سنة سيئة فله وزرها ووزر من عمل بها الى يوم القيامة ብለዋል ነብዩ ወንጀልን ደግሞ ወይም መጥፎ ነገር ደግሞ ሱና መጥፎ ሱናን ወይም መጥፎ መንገድን ለሰዎች ያመላከተ ሰው ደግሞ ያ ሰው እና ያሱን ተከትለው ደግሞ ሌሎች ሰዎች የሰሩት ሰዎች ያን ወንጀል በተሰራ ቁጥር ሰውየው እስከ የውመል ቂያማ ድረስ ወንጀሉን ያገኘዋል። ስለዚህ ምን ያህል ከባድ እንደሆነ በደንብ ተረዱኝ ማለት ነው። ስለዚህ ዛሬ አሁን የናንተ ጊዜ ይምጣና እስኪ ቡና ላይ የሚደረጉ የሆኑ ሴሪሞኒው ላይ የሚደረጉ ነጥቦችን እስኪ እያንዳንዳቸውን እናንሳ ኢንሻአላህ። ምክንያቱም ሁላችንም ቤት ቡና ይፈላል አይደል? እኔ እናቴ ቡና ያፈላሉ፣ እህቴ ቡና ታፈላለች፣ ጎረቤቶቼ ቡና ያፈላሉ፣ ሁሉም ቡና ያፈላል። ቡና የሚያፈላ ሁሉ ደግሞ አወል ጀባ ቀህዋ ጀባ ይላል። ስለዚህ እነዚህ በሙሉ እንግዲህ ሙሽሪኮች ናቸው ካልን አለቀልን ማለት ነው። እኛ በሙሽሪክ ከተማ ውስጥ ነው ያለነው ማለት ነው። ግልጽ ነው። ስለዚህ እስኪ አወል ጀባ ማለት የመጀመሪያው ስራ ስለሆነ እሱ እናወራለን። ከዛ በፊት ሌላ ነገር ካለ አስተውሰኝ። ግን አሁን ስለ ቡና ነው የምናወራው። ዛሬ ቡና አለቀለት። ዛሬ እንጨፈጭፈዋለን ኢንሻአላህ። ቡና እና የቡና ምንድነው ይባላል? የቡና ተከታታዮች የቡና ምንድነው ይባላል? ከቡና ጋር አብረው የሚሄዱ ነገሮች ማለት ነው። በአጠቃላይ እስቲ ስለነሱ ዛሬ እናወራ። ገብቷችኋል? ቡና የመጀመሪያው ነገር ቡናው ራሱ ማለት ነው። ሐላል ነው ሐራም ነው የሚል ደረጃ ያወሩ ሰዎች አሉ። ቡናውን ራሱ ማለት ነው። እና በጣም የሚያስቁ መልሶች ነው እንደውም አንዳንዶቹ የተናገሩት። ለምሳሌ ሼክ ኢብኑ ባዝ አላህ ይርሐማቸው ከቀልዶቻቸው ተብሎ ከሚነገር ማለት ነው። ቡና ሐላል ቡና እንዴት ይታያል ብለው ጠየቋቸው አሉ። ቡና እንዴት ይታያል ብለው ሲጠይቋቸው ምን እንዳሉ ታውቃላችሁ? በተምር በጣም አሪፍ ነው አሉ ይባላል። በተምር በጣም አሪፍ ነው። በሳይልም የእንትና መልስ ነው፣ የሼክ ኢብኑ ባዝ መልስ ነው። በተምር በጣም አሪፍ ነው። ኦኬ። እና ቡናን በተመለከተ ራሱን ማለት ኮንቴንቱን በተመለከተ ምንም ችግር የለብንም። ያኔ ሐራም ነው የሚል አንድም ዓሊም በዚህ ዓለም ላይ አታመጡ። ግልጽ ነው። ይሄ እንትኑን ነው ዋናው የሚጠጣውን ነገር ነው። ከዛ በኋላ ወደ ሁለተኛው ነጥብ እንምጣ። ቡናና የቡና ጉዳዮች ላይ እንምጣ። እስኪ ምንድነው የሚደረገው? እስኪ ንገሩኝ። ቡና ከእንትን ከነቀምትም ይሁን ከጅማ ይምጣ ኢንሻአላህ፣ ከሐረር ከፈለገው ቦታ ይምጣ። ገብቷችኋል? ከዛ በኋላ ሴሪሞኒው አለ። ሴሪሞኒው ማለት የቡናው ሴሪሞኒ። ባይ ዘ ወይ እኔ ደስ ይለኛል ቤት እናቴ ቡና ሲያፈሉ ሽታው እና ቁጭ ብለን ምናወራው ምናምን የቡና ሴሪሞኒ ማለት እናት እዚህ ትቀመጣለች ጎረቤቶች ይመጣሉ ምናምን። ግልጽ ነው። ዛሬ የቡና ወሬ ነው ብያለሁ አይደለ? ኢንሻአላህ ትንሽ እንትን እናወራ። ከዛ በኋላ ቡናው ላይ ወንድሞቼ እህቶቼ፣ ቡናው ላይ ከሚደረጉ ነገሮች ውስጥ አንዳንዶቹን እያነሳን እስኪ እናምጣ። ቡናውን ወቀጡት፣ ምን አሉት? አፈሉትና ከዛ በኋላ ምን አሉ? ስኳር ጣል እናርገበት። እሺ፣ ስኳር ጣል ተደረገበት። ከዛ በኋላ ምን አለ? አወል ጀባ ቀህዋ ጀባ አለች አንዷ ማለት ነው፣ ወይም አንዱ። ከዛ በኋላ ምን አለ አንደኛው? ዱዓ አድርግ አድርጊ ይባባላሉ አይደል? አንዳንዴ እንደዚህ እንባባላለን። ቡና ዱዓ አድርጉ ዱዓ አድርጉ። ችግር አለው ይሄ ነገር? በእስልምናችን ዱዓ ማድረግ አንድ ሰው ላደረገልን ውለታ ቡና ጀባ ማለት በነገራችን ላይ አንዳንዱ ሰው
እንትን ይመስለዋል መሰለኝ ጀባ ማለት የሆነ ሌላ ነገር ይመስለዋል አላቀን ጀባ ማለት የአረብኛ ቃል ነው ጃባ የጂቡ ከሚለው የመጣ ነው ምን ማለት ነው አመጣ ከሚለው የመጣ ነው አመጣ ገብታችኋል እና አመጣ አመጣ ማለት ቡናውን አምጥቻለሁ ማለት ነው ጀባ ብያለሁ ይሄንን እኔ አሁን ዛሬ ትምርቴን ጀባ ብያችኋለሁ እንዳታከፍሩኝ አዳራ ይሄን ትምርቴን ዛሬ ጀባ ብያችኋለሁ ግልጽ ነው ይሄንን ኦዲዮ ዛሬ ጀባ ብያችኋለሁ ዛሬ ከወቅቴ ላይ ከጊዜ ላይ ቆርጬ ለእናንተ ጀባ ብያለሁ ስል አላህ ለምሳሌ አንዳንዶቹ ይላሉ አወል ጀባ ቃህዋ ጀባ ሲባል የወለደ ጀነት ይግባ አናምናምን ዱዓ ይደረጋል ይፈሳል ይሄ ዱዓ አሁን ዱዓው ነው እንግዲህ አሁን ሁለተኛው ጥያቄ ዱዓው ነው ዱዓው ላይ ከመስታወሰው በቃለ ያፈስኩት በጣም ብዙ አለ ለምሳሌ ጎጆውን ፔጆውን ቆንጆውን ላንቺ አላህ ጀባ ይበልሽ ይሄ ዱዓ ነው ወይም አንዳንዶቹ አትለቂ ፍለቂ ዝለቂ ተብረቅረቂ ያላትን ዱንያ ላንቺ አላህ ይስጥሽ እንደዚህ ይላሉ አይደል ይሄ ከዱዓዎቹ አንዱ ነው ገብቷችኋል አሁን ቡናውን በዚህ አይነት መልኩ ተፈልቶ ጀባ መባሉ ላይ ችግር እንደሌለ ፕሊስ እንረዳዳ ይሄ አንደኛው ነው ከዛ ዱዓው ደግሞ ዱዓው ላይ በምንመጣበት ወቅት ዱዓው ላይ ከሚነሱ ዱዓዎች ብዬ ባለፈው የጠቀስኳቸው አሉ ከሚነሱ የዱዓ አይነቶች አሉ እና ለጊዜው ሁሉንም እንተውና ይሄ ሐላል ሐላል ዱዓውን እንተውና ነቢዩም ሰለላሁ ዐለይሂ ወሰለም አንዳንዴ ሰሐባዎቹ ረዲየላሁ ዐንሁም እኔ ዱዓ ላረግ ነው አሚን በሉ ይሉ ነበረ ኢኒ ዳዒን ፈአሚኑ እኔ ዱዓ ላረግ ነው አሚን በሉ ይሏቸዋል ዱዓ ያረጉ ነበር በዑለማዎች ስምምነት መሰረት ማንም ሰው በፈለገው ሰዓት ዱዓ ማረግ ይችላል ማንም ሰው በዚህ ሰዓት ዱዓ ክልክል ነው የሚል የለም ገብቷቸዋል ዱዓ በፈለገው ሰዓት ሰውየው ዱዓ ማረግ ይችላል ايه مطلق الذكر ميبال الله قل لك ايه هنا يا ذكر عينتوش عنده دعاء نو بفلق نو ساعات دعاء ما ادرك انشلال عند سو دعاء يا رجاء انيا امين مالت انشلال انشلال لنا هون مكناتهم نبي صلى الله عليه وسلم دعاء رقوال ساعات جيزي ساي قد باتشو عنده متو لم سالي خطبة يا رجو نبي صلى الله عليه خطبة يا رجو عند كان متو عنده اعرابي يقت ارسونو متانا من علاچو انتزي يتلاي نقر تاوران لها علاچو نبي صلى الله عليه وسلم نبي نكون የተለያየ ነገር ታወራ እኛ በዝናብ እጦት በድርቅ አልቀናል ይልቅ ዱዓ ብታረጋ ይሻልም አላቸው ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርግልን እንጂ ነብዩ ነው ሰለላሁ ዐለይሂ ወሰለም እዛው እጃቸውን አነሱና ዱዓ አረጉ ይላል ኹጥባቸውን አቋርጠው ማለት ግልጽ ነው ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ለዱዓ ሁኔታዎችን የመሳሰሉትን ያስቀመጡበትና በዚህ ሰዓት ዱዓ አርጉ ብለው ያሉበት አንድ አንድ ነገሮች አለ ለምሳሌ ከዚህ ከሰላም በኋላ ይሄን ዱዓ አርጉ ምናምን ያሉበት አለ ከዛ ውጪ ግን ልቅ ከሆኑት የዒባዳ አይነቶች አንዱ ዱዓ ነው ስለዚህ ዱዓ ማድረግ እንችላለን በፈለግነው ጊዜ ግን አላህ ያስቀመጠውን የዱዓ አደብ ግን መያዝ አለብን ስርዓት መያዝ አለብን ከዛ ውስጥ አንዱ ምንድነው አላህ Subhanahu Wa Ta'ala ካስተማረን ዱዓ አንዱ አላህን ብቻ ነው የምንለምነው ስጠን ጠብቀን ገላግለን ያ አላህ ብቻ አላህን Subhanahu Wa Ta'ala ባለፈው ጊዜ ስለ ተወሱል በሚባለው ማለት ይሄ መጀን የሚለው ቃል ወይም ይሁንብህ የሚለው ቃል በተመለከተ እሱ ነው አሁን ትንሽ خلاف ያለው እሱን ላመጣችሁ አሁን ላመጣ ነው እሱ ጋር ምክንያቱም የዱዓ ጉዳይ ስለሆነ መነሳት አለበት ቡና ላይ በጣም ዱዓ ይደረጋል እና አንዳንዶች ምን ይላሉ ወንድሞቼ እህቶቼ እገሌ በነብዩ ይሁንብህ ያ አላህ ስጠን ይላሉ በነብዩ ይሁንብህ በቃጥባሬ ይሁንብህ በአልከስዬ ይሁንብህ በአብሬትዬ ይሁንብህ በጫሌ ይሁንብህ በነሸኽ እንትና ይሁንብህ ያ አላህ ይሄንን ሐጃችንን አውጣል በነብዩ ይሁንብህ ይሄንን አውጣል ይሄንን አይነቱን አይነት ዱዓ ነብዩን ሰለላሁ ዐለይሂ ወሰለም በተመለከተ خلاف ያለው ነው ዑለማዎቹ እንኳን አንዳንዶች ይፈቀዳል አንዳንዶች አይፈቀድም ያለው ግን ሽርክ ግን አይደለም አስምሩበት አሁን ሽርክ አይደለም ገባችኋል ከሽርክ ጋር የሚያገናኘው ነገር የለም ምክንያቱም ያ አላህ ተብሎ ነው ዱዓ እየተደረገ ያለው ወደ አላህ ነው ጥሪው ግን ችግሩ ምንድነው ያ አላህ በገሌ ይሁንባል ነው ለምሳሌ ያ አላህ አንድ ቀን የሆነች ምስኪን አግኝቼ 10 ብር ሰጥቻት ነበረ ሳይኖረኝ እና ያ አላህ ያቺን ስራዬን ወደህልኝ ከሆነ በዛች ስራ መጀን ያ አላህ ስጠኝ ብዬ ዱዓ ባረግ ይፈቀዳል በራሴ ስራ ማለት
አሁን ኺላፍ ያለው ችግር ያለው ምንድነው? በሰው ስራ ነው። በነሸህ በነምናም በሰሩት ስራ ያ አላህ እነሱ ወደ አንተ ቅርብ ስለሆኑ በእነሱ ይሁንብህ እኔ መቼም ደካማ ነኝ ብለው ነው ሰዎች ወደ ሌላ የሚያስጠጉት። ግን ልመናቸው በሙሉ ወዴት ነው? ወደ አላህ ነው። ይሄ ከሆነ ችግር የለውም፣ ሽርክ አይደለም። ግን ምን ልንል ይገባል? ይሄ አይነቱ የዱዓ አደራረግ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም አልተደረገም። ስለዚህ ባታደርጉት ይመረጣል። ከዚህ በላይ ማለት አንችልም ወንድሞቼ እህቶቼ፣ ገብቷችኋል እንጂ ኩፍር ነው ሽርክ ነው ምናምን ሰውን ማክፈር ማሽረ አንችልም ይሄንን። ምክንያቱም እነዚህ ሰዎች ላኢላሃ ኢላላህ ይላሉ፣ ሙሐመዱን ረሱሉላህ ይላሉ፣ ይሰግዳሉ፣ የመሳሰሉ ገብቷችኋል። ጀባ የሚሉት አሁን ጥሩ ጥያቄ እዚህ ላይ መጥቷል። አዋቂ ሰው እንደዚህ ፍንጭ ከተሰጠው ወደ ሽርክ ይወስዳል። ጀባ የሚሉት ለሞተ ሰው ነው? ጀባ የሚሉት ለሞተ ሰው ነው? እስኪ እናንተ መልሱ። በአላህ ጀባ የሚሉት ለሞተ ሰው ነው ወይስ ለዚህ ላለው ሰው ነው ጀባ የሚሉት? ሰደቃውን ነው። አንቺ እህቴ ወይም ወንድሜ አንሳሳት፣ ሰደቃው ማለት ምናልባት ቡና ቁርስ ሲሰጡ ለጀሚዕ አልአምዋት የሚሉት ነገር አለ። ለሞቱ ሰዎች በሙሉ ወይ አምዋቱን ቀንሱ ወይ ቂጣውን አብዙ እንዳለው ሰውየው ማለት ትንሽ ቡና ቂጣ አርገው ማአት ለብዙ ለሞቱ ሰዎች ምናምን፣ ይሄ ምን ችግር አለው? ሰደቃ ለሞተ ሰው መስጠት ይችላል፣ መብቴ ነው። የዛሬውን ዳዕዋዬን አላህ ሱብሓነሁ ወተዓላ አጅሩን ለእገሌ ይስጥልኝ ብዬ ዱዓ ባድርግ መብቴ ነው። ገብቷችኋል ወንድሜ? ስለዚህ ወንድሞቼ እህቶቼ፣ ስለዚህ ምንድነው የምንለው? ሰደቃ ሚሉ ከሆነ ቡናውን ራሱ ይፈቀድላቸዋል፣ መብታቸው ነው። ይሄ ቡና ለሞቱ ሰዎች ሰደቃ ነው የምሰጠው ካሉ መብታቸው ነው። እኔ የማውቀው አዎ እንደሱ ነው። ግን አይደለም ለሞቱት ሰዎች ነው ካለ የሞቱት ሰዎች አይጠጡም መቼም፣ የታወቀ ነው። ስለዚህ ምንድነው የሚሆነው ማለት ነው? ሰደቃ ነው። እኔ ለጠጣሁት እሳቸው አጀር እንዲያገኙ መብታቸው ነው። ይሄ አንደኛው ጉዳይ ነው ወንድሞቼ እህቶቼ። ሌላው ከዱዓ ጋራ በተያያዘ ወይም ከዚህ ከቡና ጋራ በተያያዘ ምናልባት ሊነሳ የሚችሉ ነገሮች ካሉ መልካም ከሆኑት ነገሮች ልጀምርና ሰዎች ማህበራዊ ግንኙነታቸውን ያጠናክሩበታል። ጎረቤት ለጎረቤት ይገናኛል፣ ዘመድ ለዘመድ ይገናኛል። ና ቡና እንጠጣ ተባብሎ ልክ አሁን እንደምናደርገው በስታርባክስ በምናምን ሰዎች ሄደው እንደሚያደርጉት ይሄ ቆንጆ የሆነው ኢንተራክሽን ነው። በዛ ላይ ብድር እንኳን ለመጠየቅ የሚመቻቸው እዛ ላይ ነው። እናቶቻችን ከጎረቤቶቻቸው ቡና ጠጡ ይሉና ከመጡ በኋላ የእንትና የእናት ብለው ብድር ይጠይቃሉ። በዛው የታመመ ሰው የሚጠይቁበት ነው የመሳሰሉት። ይሄ ቆንጆና ጥሩ የሆነ ባህል ነው። ገብቷችኋል? ጥሩ የሆነና ቆንጆ የሆነ ባህል ነው። በኢትዮጵያችን ባህል ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ለምሳሌ የታመመን ይጠይቁ ነበረ፣ የደህየን ሰው ይጠይቁ ነበረ። መን ዛረ አኸን ለሁ ፊላሂ ብለው መላኢካዎች ይጠይቁታል ብለዋል። መላኢካዎቹ ዱዓ ያደርጉለታል ብለዋል። አንድን ሰው የዘየረ ሰው ለአላህ ብሎ ስለዚህ ይሄን የመዘያየርና የመገናኘት ባህል በጣም እና የመመካከረም በዚህ ላይ ይሄን ከተጠቀምንበት ማለት ለምሳሌ እኔ ሀሳብ ካለኝ አንድ ሀሳብ ላቀርብ የምችለው መቼ ነው? ሰዎችን ሳገኛቸው ነው። ነቢዩ ሰለላሁ ዐለይሂ ወሰለም አይሁዶች እንኳን ሳይቀር ምሳ ምናምን በሚጠሩባቸው ጊዜ ይሄዱ ነበር፣ ይበሉ ነበር። ስለዚህ ይሄ በዚህ ነው ያለው ማለት ነው። ስለዚህ ወንድሞቼ እህቶቼ በዛ ጉዳይ ላይ ሐራም ወይም ሐላል የሚባሉ ነገሮችን እንደ ማንኛውም ነው። ሌላም ቦታ ሄደ ለምሳሌ ሐሜት ቡና ላይ በጣም ከተለመዱት ነገሮች ሐሜት ናቸው። ሐሜት ደግሞ ቡና ቤት አይደለም፣ ቡና ላይ ብቻ አይደለም፣ መስጂድም የሚያማ አለ። ያውም በሸክስም ጠምጥሞ ቁጭ ብሎ ደረሶቹን ሰብስቦ እነ ሸክ ገሌ ሙብተዲዕ ናቸው እያለ የሚያማ አለ። ቁጭ ብሎ ስለ ሸኾች የሚያማል የለም አለ ወንድሞች። ቁርአን እየቀሩ ቁጭ ብለው አብረው ጁማአ ያውም ሱረቱል ሁጁራትን እንኳን እየቀራ ቢሆን የማያውቀው ሰው ቁጭ ያሌባ ጓደኛ ደህና ነው ይላል አይደል? ያማል፣ መስጂድ ውስጥም ሆኖ ማለት ነው። ስለዚህ ቡና ቦታ ላይ ማማት ክልክል ነው።
እንደዛው መስጂድ ውስጥ ማማት ክልክል ነው። መኪና ውስጥ ማማት ክልክል ነው። ውይይት ውስጥ ማማት ክልክል ነው። ስለዚህ ሁሉም ቦታ ላይ ሰዎች ያማሉ፣ በጣም ያወራሉ ስለሰው። ስለዚህ ቡናውም ላይ ሐሜት ካለ ያ ሐሜቱ ነው ሐራም። ገብቷችኋል? እና በተቻለ መጠን ያንዳንዷ ነጥብ ማለት ነው እዛ ውስጥ ያለ መጀመሪያ ማየት አለብን፣ ነቅሰን አውጥተን ማለት ነው። ይሄ ነገር ምንድነው? ይሄ ነገር ምንድነው? ሐላሉን ሐላል እንላለን፣ ሐራሙን ሐራም እንላለን፣ ዋጅቡን ዋጅብ እንላለን፣ ሱናውን ሱና እንላለን። በዚህ መልኩ ነው መሄድ ያለብን እንጂ በደፈናው በጭፍን አወል ጀባቡና ማለት ሽርክ ነው ምና ከየት እንደመጣ አላቅም። እንደዚህ አይነት አስተሳሰብ ገብቷችኋል እህቶቼ ወንድሞቼ? እና አይ ቲንክ የጨረስኩ ይመስለኛል። በጣም ብዙ ሰዓት ወሰድኩኝ። ምንም የረባ ነገር አላመጣችሁ፣ ተከራካሪ ነገር ጨከን ያለ ሰው የለም እዚህ ውስጥ አልሐምዱሊላህ። እና ዛሬ ደርስ ጀባ ኢንሻአላህ፣ እቺን ደርስ ጀባ። ሌላ ምናልባት የምትጠይቁኝ ነገር ከሌለ፣ ሀሳብ ከሌለ፣ ሰፋ ያለ ነገር ከሌለ ላቆም ነው ኢንሻአላህ። نعم ሻይም ላይ ይታማል። ምግብ ላይ ምሳ እንብላ ብሎ ቁጭ ብሎ የሚያማላችሁ ሰው አለ። እጣን ማጨሱ ምን ችግር አለው? እስኪ ንገሩኝ ወንድሞቼ፣ እጣኑ ምን ችግር አለው? ሽታው ጥሩ ብቻ ይሁን እንጂ አንዳንዱ ሽታ በጣም ያውዳል፣ በጣም እና ምንድን ነው የሚባለው አፍንጫ ይደፍናል። ቡናው ያድነኛል ማለት ምን ማለት ነው? ማለት መድኃኒትነት አለው ነው? አሁን ዛሬ እኔ አንድ ሰው ሆዴን አመመኝ ስለው ጅንጅብል ጠጣበት አለኝ እና ጅንጅብል ጠጣውኝ ለመድኃኒትነት፣ እንደዛ ነው ወይስ ሌላ ችግር አለ? ሌላ ነገር አለው? የተለየ ተአምር አለው ብሎ ነው የሚያስቡት? ቡናው ራሱ የየትኛው ቡና ነው? የለቀምቴው ነው ወይስ የጅማው? እስኪ ንገረኝ ወንድሜ። እና በደንብ እንደዚህ የሚያፋጠጠን ሰው አንዳንዴ ያስፈልገናል። የትኛው ፓርት ነው? ገብቷችኋል? የትኛው ፓርት ነው ክልክል የሆነው? አላህ የከለከለው ነቢዩ ሰለላሁ ዐለይሂ ወሰለም ክልክል ያደረጉት የቱ ነው የሚለው ነው። በአጋጣሚ ማሻአላ ቆንጆ ጥቆማ እዚህ ጋር ወንድሜ ሰጥቶኛል። አንዳንዶቹ ወንድሞችና እህቶች በጣም ቡና ያበዛሉ እና እስከ ሱስ ደረጃ ይደርሳሉ። እስከ ሱስ ደረጃ፣ ሱስ ማለት በጣም ኃይለኛ ሱስ ውስጥ ይገባሉ። አይ ዶንት ኖ ምን ያህል ደረጃ እንደሆነ እሱ ዶክተሮች ናቸው ማየት ያለባቸው። እና በዛ ምክንያት ካልጠጡ ያማቸዋል ምናምን ይጎዳሉ። ጉዳቱ ግን በጣም ከፍተኛ በሚሆንበት ጊዜ ያ እነዛ ሰዎች አደጋ ላይ ናቸው። ስለዚህ ከዛ አንግል ራሳቸውን መጉዳት የለባቸውም በሚል ይመከራሉ። ግን ራሱን የሚጎዳ ነገሮች ከተበላ ከሚለው እንጀራ ለምሳሌ ኮምጣጣ ነው፣ ጨጓራ ይጎዳል። ብዙ ሰዎች ጨጓራ በመብላታቸው የተነሳ ያኔ ጨጓራቸውን ያማቸዋል። ስለዚህ ጨጓራ ስለሚያምህ ስትበላው ቡና ምንድነው እንጀራ ሐራም ነው አንልም። ግን እንጀራውን በመብላቱ የሚጎዳ የሆነ ሰው ያ ሰው ላይ ብቻ እንጀራ አቁም እንለዋለን። ግን በሐራም ደረጃ ሳይሆን ልክ እንደ ማንኛውም ነገሮች የጎጂ ነገሮችን መውሰድ የለብንም ከሚለው ማለት ነው እንጂ ጎጂ ነገሮች በሙሉ ሐራም ናቸው ማለት አንችልም። ምክንያቱም የጎጂነታቸው ሁኔታ ከሰው ሰው በሚለያይበት ወቅት ያ ሰው ነው ሊጠነቀቅ የሚገባው። ራስህን ጉዳት ውስጥ አትጣል ተብሎ በእስልምና ለሁላችንም ስለተነገረ ማለት ነው። ገብቷችኋል ወንድሞቼ እህቶቼ? ስለዚህ በእያንዳንዱ ነገር ላይ በተለይ ወደ እርምጃ ከመሄዳችን በፊት እንደዚህ ወንድሞቻችን ወይ እህቶቻችን ሙሽሪክ ወይ ሽርክ አረጉ ምናምን ብለን ከመፍረዳችን በፊት ግን እንደውል ዓሊሞች ጋር፣ በጣም ተላላቅ ዓሊሞች ጋር እንደዚህ ያደርጋሉ እንደዚህ ይላሉ ብለን በስነ ስርዓቱ ማሰብ አለብን ኢንሻአላሁ ተዓላ። ሌላው አንድ የመጨረሻ ምናልባት እንደ መዝጊያ ማደርገው የቡና ሴሪሞኒው ላይ አንድ ከሚታሰብ ነገር ቅዳሜ ቀን ወይ ሮብ ቀን ወይ ምናምን ይሄ ከአብዶዬ ከምናምን ጋር ያያይዙትና ቡናውን ከቀኑ ጋር ያያይዙትና አፍልቼ ምናምን ካልወጣሁኝ እጎዳለሁ የሚል ሀሳብ ያላቸው ሰዎች አሉ። አብዶዬ ነው ዛሬ አፍልቼ ነው መውጣት ያለብኝ፣ ይሄን ካላደረግኩኝ ይጎዳል። ይሄ ሽርክ ነው። ይሄ ከፍተኛ የሆነ አደገኛ የሆነ ነጭ የሆነ አደጋ ነው። ነጭ የሆነ ሽርክ ነው።
ማለት እኔ ቡና ካላፈላው ሶጣ ሞታለው ወይ ጎዳለው ብሎ አንድ ሰው ካሰበ ይሄ አደጋ ነው። ስለዚህ እንደነዚህ አይነት ሰዎች ስለማያቁ ምስኪኖች እናቶች አያቶች አባቶች ምናምን ቀስ ብለን ያኔ ሳናስ ደነግጣቸው አንድ እህቴ ዛሬ ደውላ ጧት እናቴን አንዱ የጀሃነም ነሻላት ወንድሜና ከዛ ከዚህ በኋላ ልጅ አይደለህም እኔ አላህን ይወዳለሁ እና ይሄን በማድረጌ ብቻ እንዴት የጀሃነም ነሽ ትለኛለህ ብላ እናትየው ጋር አይነጋገሩም ስልኩንም ስትደውል አያነሱ። እንደዚህ አይነት ችግር የገጠማቸው ሰዎች አሉ። ማን ነው እና ነው አንድ ሰው ተነስተው ወገሌ የጀሃነም ነው የሚለው እንዴት ነው እንዴት ይሆናል ይሄ ያብታቸዋል። አንድ ሰው አንድን ሰው እዚህ ምድር ላይ እስካለ ድረስ እስካልሞተ ድረስ የጀሃነም ነው ብሎ መናገር አይችልም። ምክንያቱም ልክ የጀሃነም ነው ብለህ ስታበቃ አንተ ወይ አላህ Subhanahu Wa Ta'ala ይጠብቀንና ያ ይሄን ያለው ሰውዬ ከፍሮ ይሞታል አላህ ይጠብቀን ያኛው ደግሞ ሰልሞ እስልምና ውስጥ ገብቶ ይሞታል። ግልጽ ነው የተወሰኑ ሰሃባዎች ውስጥ رضی الله عنهم የከፈሩ ነበሩ ነብዩን አይተው እንኳን ማለት ነው ገብቷቸው ነብዩን እንኳን አይተው ማለት ዘካን ሰጥም ያሉ አሉ። ከዘካን ሰጥም ብቻ ሳይሆን ከእስልምናም ይወጡ አሉ። ሙናፊቆች ነበሩ አስመሳዮች ነብዩ ጋር ቁጭ ብለው እሳቸው ጋር ሲመጡ قالوا نشهد انك لرسول الله رسول منا ይላሉ ግን አላህ ሚላቸው ان المنافقين لكاذبون ውሸታቸው ነው ይላል አላህ ገብቷቸዋል። ስለዚህ ውሸታሞች አሉ አላህ ይጠብቀን። ስለዚህ ነው አላህ Subhanahu Wa Ta'ala አንድ ሐዲስ ትዝ ይለኛል ነብዩ ሰለላሁ ዐለይሂ ወሰለም አንዱ ይሄ ሰውዬ አላህ አይምረውም ብሎ በመናገሩ የተነሳ አላህ Subhanahu Wa Ta'ala የዚህኛውን ሰው ምሬው ይሄኛውን ሰው ደግሞ ስራውን አጥፍቼበታለሁ ብሏል አላህ Subhanahu Wa Ta'ala። ስለዚህ ማን ነው ማን ለዚ የተዓላ አለየ ብሏል አላህ Subhanahu ማን ነው በኔ ላይ ድንበር የሚያልፈው ገብታችኋል? በተረፈ ከዚህ ከቡና ጋራ የማይያዝ የሆነ ጥያቄ እየጠየቃችኋሉ ስለ ሰርግ ስለ ስጋ ስለ ጫት ስለ ምናምን እየጠየቃችኋሉ ኢንሻአላህ አላችሁ ያንን ጥያቄዎች ኢንሻአላህ ለብቻ ለያራሱ ራስ ሰጥቼ በቅዳሜው ፕሮግራማችን እንገናኝ ኢንሻአላህ። ጁማዓ ኢንሻአላህ ጁማዓ ነገ ነው ኢንሻአላህ ነገ በራሴ ፔጅ ኡስታዝ ጀማል በሽር አህመድ በሚለው የቀጥታ ፕሮግራም ይኖረኛል ኢንሻአላሁ ተዓላ። ከዛ በኋላ ቅዳሜ ቀን እንደዛው በ9 ሰዓት በእናንተ 9 ሰዓት በእኛ 2 ሰዓት ጧት ማለት ነው 8 ሰዓት ላይ በእኛ AM ላይ ጧት ኢንሻአላህ ፕሮግራም ይኖረኛል። አዎ አታዩም ደስ የሚል ፀሐይ ፀሐይ ውስጥ ነኝ ምክንያቱም ብርድ ስለሆነ ዛሬ እቺ ትንሽ ፀሐይ ብልጭ ስትል ማሻአላህ ደስ ብሎ ነው ያለነው። አሜሪካ በአሁኑ ሰዓት 6 ሰዓት ነው ማን ነው የሚያስተውሰኝ ሰዓት አላየውም ብቻ ማለት 3 ሰዓት ምናምን አካባቢ ነው አሁን ገና ለአስር አንድ ሰዓት ምናምን ይቀረናል። ግልጽ ነው ኢንሻአላህ ኢንሻአላህ በጫት ዙሪያ አንድ ቀን ሙሉ ትምርት ይኖረናል ኢንሻአላህ። ብዙ ዑለማዎች አልহামዱሊላህ ተናገሩበታል ግን የራሴና የተማርኩትና ማቀው ነገር ኢንሻአላህ አከፍላችኋለሁ አንድ ቀን። በተረፈ ለዛሬ እቺናት መልክቴ እባካችሁ እባካችሁ ወንድሞቼ እህቶቼ ዑለማዎቹ ያላሉትን ማለት ወይም ኡስታዞቹ ያላሉትን አለ ከማለት ተቆጠብ። ይሄ መጀመሪያው ትልቁ ነገር ዓለም ትሉ ከሆነ ማስረጃ አምጡ ልትባሉ ይገባል። ግልጽ ነው ስለዚህ አደራችሁን ኢንሻአላህ ይሄ ትልቁ ነገር ነው ምክንያቱም ወንጀሉ ለእናንተ ብቻ አይደለም ይቀጥላል እስከ ቀብር ድረስ ሄደ ይቀጥላል በጣም አደጋ ነው። ያለውን ነገር ሽርክ ካለ ሽርክ ሐራም ካለ ሐራም ቢድዓ ካለ ቢድዓ ሁሉም የተለያዩ ናቸው ካታጎሪያቸው ገብቷቸዋል። ወንጀል ሚነል ከባኢር አለ በጣም ተላላቅ ወንጀሎች ቢባሉ አሉ። አንዳንድ ወንጀሎች ሰውየው ሲሰራ ውዱ አድርጎ አላህ የሚያጠፋለታል ገብታችኋል። አንዳንድ ወንጀሎች ግን የግድ አላህ Subhanahu Wa Ta'ala ካልማረው በስተቀረ ተውበት ካላረገ በስተቀረ ሰውየው ወይም ቅጣት ካለው ዱንያ ላይ ቅጣቱን ካልተቀበለ በስተቀረ ሚቀጣ ሰው ቢኖር ወይም አኺራ ላይ አላህ ከፈለገ ቀጥቶት ጀሃነም ምን ይሁን ሌላ ቅጣት ቀጥቶት የሚማርበት አለ ገብታችኋል። ስለዚህ የወንጀሎች ደረጃ ራሱ በጣም የተለያየ ስለዚህ በዚህ በልኩ በተቻለ መጠን አኩሬት የሆነ ማለት በትክክል ይሄ ነው ተብሎ የተነገረውን በደንብ ኢንሻአላህ መስማትና መያዝ አለብን። ግማሽ ሰምተን አንዱን ይዘን አንዱን አንጠልጥለን የምንሰጣቸው ፍርዶች በጣም አደጋ ላይ ጥሉናል ኢንሻአላህ። በተረፈ በሰማነው በተናገርነውም አላህ የምንጠቀም ሰዎች ያድርገን።
وصلى الله على سيدنا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته.